በኢትዮጵያ ውስጥ ከፍተኛ ምናልባት በአለም ደረጃ በአገር ውስጥ ተፈናቃይ ይህን ያክል ቁጥር ታይቶ ላይታወቅ ይችላል 1.2 ሚሊዮን ተፈናቃዮች በክልሉ ውስጥ አሁን እንዳሉ በህዋት አሽባሪው ቡድን በግፍ የተገደሉ ማለት ነው። አንደኛ አቶ አለሙ መኩሪው የተባሉ ሰው በቦያ አካባቢ ቆቦ ይኖሩ ነበሩ በእናቱ ፊት ነው በየተደረደው የተገደሉ። ዛሬም ሁለት የውጭ ሀገር ድርጅቶችን ኑሮጃን ሪፊውጅ ካውንስል የሚባለውንና ዶክተር ዊዛውት ቦርደርስ ወይም MSF የሚባለውን ድርጅቶች ፈቃዳቸውን እንደከለከለ ተነግሯል። ሰሜን ጎንደር ማለት ነው 145520 ሰው ከቤት ንብረቱ ተፈናቅሏል በግፍ። ግን የኢትዮጵያ መንግስት ዛሬ ረፋድ በሰጠው መረጃ 157 የርዳታ ተህልና የሰባ ግብት ጭኑ መኪኖች መቀሌ ደርሰዋል ብሏል። ይሄ ምላሽ የኢትዮጵያ መንግስት መንገዶችን እየዘጋ እንዳለውን ተጨማሪ መንገዶች ከፈቱ የሚለው እርባና ቢስ መሆኑን የሚያሳይ ነው። ህዋት ካልከለከለ በስተቀር በትክሉ ሳማንታ ፖር በትክሉ ሱዳን የነበራቸውን ቆይታም ስከታተል ስለነበረ መረጃዎችን በትክሉ ሲታይ የርዳታ ድርጅት የሚመሩ ሰው ሳይሆኑ የአሜሪካን የውጭ ጉዳይ ሚኒስትር ቤት የሚመሩ ሆኖ ያንዳንዱ ወጣት የሚከፍለው የደምም ያጥንት መስዋዕትነት ለታወቀ ጉዳይ መሆን አለበት። የኛ የኢትዮ ኒውስ አቋም ይህ አይደለም። የኢትዮ ኒውስ አቋም ይህ አካባቢ ከህዋት ዘመን ውጪ በየትኛውም ዘመን በትግራይ ክልል አስተዳደር ስር ወይም ደግሞ በትግራይ ክፍለ ሀገር ድሮ በሚጠራበት ስር ሆኖ አያውቅም። ይህን ነባራዊ ሁኔታ በታሪክም እንገነዘባለን። ኢትዮ ኒውስ ይህን ይገነዘባል። ከስምንት ወራት ፎይታ በኋላ ተመልሶ የወራሪ ቡድን አካባቢዎች ላይ ወረራ ፈጽሞ አካባቢዎችን መልሶ ከያዛቸው በኋላ ወደ ጠረጴዛ የሚመጣ ከሆነ እኔ እንደ ሪኮመንዴሽን አሁን እያልኩት የነበረው የመንግስት መስሪያ ቤቶች ራሱ የመንግስት ኃላፊዎች ምዕራብ ትግራይ የሚለውን ስም እየጠቀሱ ለዓለም አቀፍ ማህበረሰቡ አጀንዳ አቀባይ መሆናቸውን መተው አለባቸው። ጤና ይስጥልኝ የተከበራችሁ ኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው ፕሮግራማችን እነሆ አሁን ጀምሯል። በዛሬው ፕሮግራማችን ከሰሞኑ በተለይ ዛሬ ላይ የሆኑ ያሉ አዳዲስ መረጃዎችን ወደ እናንተ እያቀረብን አብረናችሁን ቆያለን። መረጃዎችን በማቀበል በለጠ ካሳና በላይ ማናየ አብረናችሁን ቆያለን። እስከ ፍጻሜው ድረስ አብራችሁን ቆዩ ጋብዛለሁ። በለጠ ቀደም ብዬ እንደጠቀስኩት ዛሬ መረጃዎችን በማካፈል ነው በዋናነት ከተመልካቾቻችን ጋር አብረን የምንቆየው። ዛሬና ለሊቱን የተከሰቱ ጉዳዮች በኢትዮጵያ አቆጣጠር አሁን እንግዲህ ይህንን ውይይት የምናደርገው ረፋድ ላይ ነው። ለሊትና አሁን ይህንን ቀረጻ እስክናደርግ ድረስ ያሉ አዳዲስ መረጃዎችን እናካፍል። በተለይ በሰሜኑ የሀገራችን ክፍል እየሆኑ ያሉትና አጠቃላይ ቀጠናዊ ጉዳዮችን ብዙ መረጃዎች እጃችን ላይ ያሉ መረጃዎችን እናካፍል። በለጠ መልካም በላይ አመሰግናለሁ። አድማጭ ተመልካቾቻችን እንደተባለው አሁን ወቅታዊ መረጃዎችን የምናደርስበት ጊዜ ነው። በእኔ በኩል ያሉ ወቅታዊ መረጃዎችን በማድረስ ጀምራለሁ። በላይ ድሉ ስለሰጠኝ አመሰግናለሁ። እንግዲህ በተለይ ሁለት ግንባር ላይ በአማራ ክልል ዋና ዋና የጦር ግንባሮች ሆነዋል። አንደኛው የምዕራብ ግንባር ነው። በምዕራብ ግንባር በኩል ዛሬ በዚህ 24 ሰዓት ውስጥ ህወሓት ታጣቂዎች ላይ የከፋ እርምጃ ተወስዷል። በተወሰደባቸው እርምጃ ጨወር፣ ዛሪማ፣ በርማርያም የሚባሉ አካባቢዎችን ለቀው ወደኋላ ማሸሻቸውን መረጃዎች ደርሰውናል። በተለይ በርማርያም የሚባሉ አካባቢ ከፍተኛ ጉዳት ደርሶባቸዋል። የተማረኩና የተደመሰሱ መኖራቸውንም የመረጃ ምንጮቻችን አብረው አክለዋል። በዚሁ ግንባር በኩል እጅግ ከፍተኛ የሆነ የወገን እንቅስቃሴ ያለ ሲሆን ከፍተኛ መነቃቃት አለ። በዛ በኩል አስተማማኝ የሆነ ህዝባዊ ወታደራዊ እንቅስቃሴዎች እንዳሉ ነው መረጃዎቹ ጨምረው እየነገሩን። በተያያዘ ዜና በዛው በኩል ማይጋባ ተብሎ በሚጠራው አካባቢ አሁንም በድጋሚ ትላንትና የህወሓት ታጣቂዎች ወደ ወልቃይት ለመግባት ያደረጉት ሙከራ አልተሳካም። ሙሉ በሙሉ ለመግባት ያደረጉት የሞከሩት ታጣቂዎች እንደተደመሰሱ መረጃዎቹ ደርሰውናል። እንግዲህ ወደ በምዕራብ በኩል ያሉት መረጃዎች እስካሁን እነዚህ ይሆኑና ወደ ምስራቅ አካባቢ ስንመለስ ወልዲያ አካባቢ፣ ቆቦና ሰሜን ወሎ ግዳን አካባቢ ስላሉት መረጃዎች ስንመጣ የህወሓት ታጣቂዎች አሁንም ደጋማው ግዳን የሚባለውን አካባቢ አልፈው ዘልቀው እንደገቡ ነው። እዛ አካባቢ እስካሁን ድረስ
እርምጃ ተወስዶ ከመዝረት አልቻለም። ይሄ የሚተከሰው ቦታ ሙሉ በሙሉ አማራ ክልል የትግራይ አዋሳይ ከሚባለው እጅግ በጣም ብዙ በመቶዎች የሚቆጠር ኪሎ ሜትር ርቆ ያለ በሰሜን ወሎ ሰሜን ወሎ ዳን ወረዳ ስታይሽ ሙጃ ደንሳ የሚባሉ አካባቢዎች ነው። ይሄ ማለት ከባህር ዳር ወደ ወልዲያ ወይም በተለምዶ ከጎንደር ወደ ወሎ የሚወስደው መንገድ ከጋይንት ባህር ዳር ያለው መንገድ ማለት ነው። እዚህ አካባቢ የህወሓት ታጣቂዎች እንዳሉና በዚህ አካባቢ የትራንስፖርት አገልግሎት ለተቋረጠ ይሄ ምስራቅ አማራና ምዕራብ አማራ አካባቢ ያለውን ችግር የሚያሳይ ጉዳይ ነው የሚሆነው። ከዛ ውጭ ወደ ታች ወረድ ብለን سنመለከት ወልዲያ አካባቢ ትላንትና ተደጋጋሚ ሙከራዎች እንደነበሩ በህወሓት በኩል አካባቢው ለማያዝ ሆኖም ግን ከፍተኛ ሽንፈት እንደደረሰባቸው በተለይ ሐራ ተብሎ በሚጠራው አካባቢ የተወሰነ ደቂቃ ድል ቢያገኙ የማታማታ ሙሉ በሙሉ የተደመሰሱና ከዛ አካባቢው ጥለው እየጠፉ መሆናቸውን ሰምተናል። እዛ አካባቢ እንግዲህ ከመከላከያና በአካባቢው ህዝብ መካከል ጥሩ ቅንጅት መኖሩንም መረጃዎች ጨምረው ተናግረዋል። እዛ አካባቢ ሐራ ተብሎ በሚጠራው አካባቢ ካፋር ድንበር የሚጎራበት ሆኖ ካፋር በኩል ሽንፈት የደረሰበት ህዋት በዛ በኩል ሰብሮ የሲሪንካር መንገድ ለማያዝ ያደረገው ሙከራ እንዳልተሳካለት ነው እንግዲህ መረጃዎቻችን ያመለከቱት። ሆኖም ወደ ወልዲያ አካባቢ ከባድ መሳሪያዎች ድምጽ ይሰማ እንደነበረ እንደውም በጣም አካባቢው ማህበረሰብ ላይ ከባድ መሳሪያዎቹ ጫና ይፈጥራሉ ለህዋት የተኩሳቸው መሳሪያዎች እንዳሉ፣ ሆኖም ግን ወልዲያና አካባቢው እስከ ሮቢት እና ጎቢ አካባቢ ያለው ድረስ በሰላም በወገን ጦር እጅ እንደሆነ መረጃዎቻችን ተቆመዋል። እነዚህ ናቸው ከግንባር አንጻር ያሉት። ይሄን ተከትሎ እንግዲህ ህወሓት ወረራ በፈጸምባቸው በአፋር አካባቢ እንግዲህ እንደተባለው አፋር አራት ወረዳዎች ላይ ወረራ መፈጸሙ ይታወቃል። አማራ ክልል በስምንት ተቅሳቸው ቦታዎች ናቸው እንግዲህ እነዚህ ራያ ቆቦ፣ ራያ ለማጣ፣ ራያ መሆኔ፣ ኮረም፣ ግዳን፣ ሙጃ ተብለው የሚጠቀሱት እነዚህ ከሰሜን ወሎ ያሉ አካባቢዎች ናቸው። ከነዚህ አካባቢዎች እና ደግሞ በምዕራብ በኩል ደግሞ ከማይጸብሪ ጠለምትና አዳርቃ አካባቢ በድምሩ እጅግ በርካታ ሺህ ህዝብ እንደተፈናቀለ ተነግሯል። ይሄ ከፍተኛ የሆነ የሰብአዊ ቀውስ ፈጥሯል። ትላንትና የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ በኢትዮጵያ ውስጥ ከፍተኛው ምናልባት በዓለም ደረጃ በአገር ውስጥ ተፈናቃይ ይህን ያክል ቁጥር ታይቶ ላይ ይታወቅ ይችላል 1.2 ሚሊዮን ተፈናቃዮች በክልል ውስጥ አሁን እንዳሉ የውስጥ ተፈናቃዮች እንዳሉ በተለይ ከህወሓት ወረራ ጋር በተመለከተ ከአበርገሌ ከዛታ ከዋገምራና ከሰሜን ወሎ ብቻ ከ182 ሺህ ተፈናቃዮች በላይ በአንድ ሳምንት ብቻ የተፈናቀሉ መሆኑና እስካሁን ለነዚህ ምንም አይነት የሰብአዊ አገልግሎት እየደረሳቸው አለመሆኑን እንግዲህ ቆቦን ከተጨምሮ ትልልቅ ከተሞች ሙሉ በሙሉ አሁን ባዶ ሆኖ ተፈናቃይ ሆኗል ህዝባቸው። እዛ አካባቢ የህወሓት ታጣቂዎች ወንጀል እየፈጸሙና እጅግ አሰባቢ ሰብአዊ ሰቆቃን እየፈጸሙ ነው። እንግዲህ የሰብአዊ አገልግሎቱን በአማራ ክልል በኩል ይህንን ስንመለከተው እንግዲህ ወልዲያ አካባቢ ትምህርት ቤቶች፣ መርሳ አካባቢ እርሻ ኮሌጁ ላይ፣ ወልዲያ አካባቢ አንድ ግቢ ዩኒቨርሲቲ ውስጥ እንደተጠለሉ ቢነገርም ከአካባቢው ህዝብ ለዕለት ደራሽ ምግብ ከሚያሳጣቸው ውጭ ምንም አይነት የሰብአዊ አገልግሎት እየደረሳቸው እንዳልሆነ፣ ህጻናት፣ እናቶች እጅግ አሰቃቂ ሁኔታ ውስጥ እንደሆኑ፣ አዛውንቶች በዛ ሁኔታ ውስጥ እንደሆኑ ነው መረጃዎቹ ያሳዩን። ይሄ እንግዲህ ህወሓት በሁለት ሳምንት ያመጣው ሰቆቃ ነው የሚሆነው። ይህንን ኢቨንት እንዳለ ከዚህ ጋር በተያያዘ የሰላም ሚኒስትሯ ወይዘሮ ሙፈሪያት የተባበሩት መንግስታት ድርጅት የሰብአዊና የእርዳታ ጉዳዮችን ኃላፊ አግኝተዋቸው ማርቲን ግራፊት ጋር ተወያይተዋል። ህወሓት ወረራ በፈጸመባቸው የአማራ ክልልና የአፋር አካባቢዎች የተፈናቀሉ ተፈናቃዮች ጉዳይ እስካሁን ዓለም ጆሮ እንዳልሰጠው ይህንን አቅርበው መናገራቸውን ሰምተናል። ዓለም እንግዲህ ያው ከአማራ ክልል ስምስተዳደርም ጋር ተነጋግረዋል። ሰውየው ወደ ትግራይና ወደ አማራ ክልል ጉዞ ማድረጋቸውን ሰምተዋል። ከዚህ ጋር በተያያዘ ወደ የትግራይ ጉዳይ ዓለም ትኩረት ሰጥቶት የሰብአዊ አገልግሎት ወደ ትግራይ ከሚባለው አንጻር የኢትዮጵያ መንግስት ፈጣን ምላሽ በሚባል ደረጃ ሰሞኑን አፋር ላይ ቆመው የነበሩት መኪኖች ሁሉ ሌላ ይታወቁ ወደሱ ከመሄድ በፊት ቀድም እንዳነሳው የቆቦና
ሰሜን ጎንደር እንዲሁም የሰሜን ወሎ አው እሱ አካባቢ ያሉ የሰውይ መብት ጥሰቶችንና ያለውን ቀውስ በተመለከተ አንተ ካነሳው በተጨማሪ የአማራ ማህበር በአሜሪካ ያወጣው አንድ ሪፖርት አለ። እሱን በተወሰነ መልኩ እናንሳና ወደ ጀመርከው መረጃ እንመለሳለን። የአማራ ማህበር በአሜሪካ በስም ዝርዝር ከለያቸው መካከል የተወሰኑትን በስም እናንሳ። በህዋት አሽባሪው ቡድን በግፍ የተገደሉ ማለት ነው። አንደኛ አቶ አለሙ መኩሪው የተባሉ ሰው በቦይ አካባቢ ቆቦ የሚኖሩ ነበሩ። በእናቱ ፊት ነው በጥይት ተደብድበው የተገደሉ ወላጅናቱ ያዩ። ቄስ አባተ ለማ የሚባሉ የ80 አመት አዛውንትም እንዲሁ አራዶም የሚባል አካባቢ በግፍ የተገደሉ ናቸው። በዚህ በህዋት አሽባሪ ቡድን ሌሎችም አሉ። ንጉስ ተሻለ አራዶም፣ ሲሳይ ወልዴ፣ ፈንታው ወርቁ፣ አየለ ሹመት፣ አዲሱና ሞላ ደግሞ እንዲሁ በአባስም ያልተጠቀሰ። ወደ ሰሜን ጎንደር ማካቢ እንደዚሁ ስንሄድ አሁን በወልቃይት ሰቲት ሁመራ ዞን ማለት ነው ተመስገን ሙላቴ የአምቡላንስ ሹፌር ነው በግፍ የተገደለ። ከድር ከሊፋ ነጋዴ ነው ይሄን በግፍ የተገደለ ነው። ለማይ ጸብሪ የተገደሉ ናቸው እነሱ። አዎ በሰሜን ጎንደር ወይም ደግሞ ባሁኑ ወልቃይት ጠለምት ሰቲት ሁመራ ሰሜን ጎንደር ጠለምት ለማይ ጸብሪ ትክክል ነው ትክክል ነው። ንጉስ የሚባል ያባቱ ስም አልተለየም ያምሮ ህመም ያለበት ነው በግፍ የገደሉት ነው። ይሄን ሙላት የሚባልም ያባቱ ስም ያልተጠቀሰ ነጋዴ፣ አዳነ ሙሏልም እንዲሁ ነጋዴ፣ ኤልሳ መርሃባም የምትባል ደግሞ እንደዚሁ በከፍተኛ ደረጃ ቆስላ እስካሁን ያለችበት ሁኔታ ያልታወቀ ነው። ከዚሁ በተጨማሪ ሌሎችም አሉ። ወደ 37 ሰዎች በስም ዝርዝር የተጠቀሱ አሉ። ከዚህ ውስጥ ሰሜን ጎንደር ላይ ማለት ነው 145520 ሰው ከቤት ንብረቱ ተፈናቅሏል በግፍ። ከዚህ መካከል ማይጸብሪ 29920 ሰው መሆኑን ሪፖርቱ አትቷል። ዲማ 17985፣ አዲያርቀይ 4692፣ ጠለምት 3250፣ በየዳ ሰሜን ጎንደር ነው ይህም 3315፣ በጥቅሉ ሌሎችን ቦታዎች አሉ 145520 ሰው ተፈናቅሏል። ቆቦ፣ ሌሎች አካባቢዎች እዚህ ሰሜን ወሎ አካባቢ ደግሞ የተፈናቀሉትን ቅድም አንተ ያነሳው ቁጥር አለ። ይህ ሁሉ ተደምሮ ያው 1.2 ሚሊዮን መሆኑን የክልሉ መንግስት አስታውቋል። እንዲሁ በስም የተለዩና እየተመዘገቡ በግፍ በዚህ አሸባሪ ቡድን ሰለባ የሆኑ ወገኖች እየተመዘገቡ መሆኑንም በዚሁ አጋጣሚ ለማንሳት ያህል ነው። በለጠ አሁን ወደ ጀመርከው መረጃ እንለፍ። ሙፈሪያት ከሚል የሰላም ሚኒስትርና የትግራይ የሆነ ያለው አሁን አንተ ያቀረብከው መረጃ ሰዎች በስም ዝርዝር የተገደሉ ሰዎች ናቸው። ይሄ ወደ አካባቢው የመገናኛና የመረጃ አገልግሎት በተዘረጋ ጊዜ እንግዲህ የደረሰውን ግፍና ሰቆቃ ወደፊት በጣም በጥቂቱ ነው በሚዲያ እናቀርበው ነው። ይሄ እንግዲህ በተባራሪ የተሰሙ መረጃዎች ናቸው እንጂ ቆቦ በአንድ ቀን ብቻ ቆቦ ከተማ ላይ 20 ወጣቶች መረሸናቸውን፣ 6 የገጠር አርሶ አደሮች ትከሻችሁ መሳሪያ ይዛችኋል ተብሎ መገደላቸውን ባለፈው ሳምንት አድርሰናል። አጠቃላይ እነዚህ መረጃዎች ወደፊት ተጠናክረው የሚወጡና ለሚመለከተው አካል ደርሰው የህግና የፍትህ አካል እንዲሆኑ የማድረግ ስራ ይቀጥላል። እንዳልኩ እንግዲህ የማርቲን ግራፊት የተባበሩት መንግስታት ድርጅት የእርዳታና ሰብአዊ አገልግሎቶች ጉዳይ ኃላፊ በኢትዮጵያ ጉብኝት እያደረጉ ነው። ከሰላም ሚኒስትሯ ሙፈሪያት ካሚል ጋር ተገናኝተዋል። ይህንን ጉዳይ ሙፈሪያት ካሚል እንዳስረዱ ነው መረጃዎቹ የሚያመላክቱት። በተለይ አማራ ክልል አሁን ወረራ በፈጸመበት ህዋት ይህን ያክል ተፈናቃይ እንግዲህ በአንድ ሳምንት ወደ ግማሽ ሚሊዮን የሚደርስ ተፈናቃይ መፈናቀሉ እንደ ሰብአዊ እርዳታ እያገኙ እንዳልሆነ ዓለምም ትኩረት እየሰጣቸው እንዳልሆነ ይሄ እዚህ ጋር ተያይዞ እንደውም ዓለም አቀፍ የእርዳታ ድርጅቶች መረጃ የጮሁ ያሉት ወይ ደግሞ ለአንድ ወገን ነው፣ ይሄ የሰብአዊ አገልግሎቱን መደበኛ እይታ ያዛባዋል፣ የአንድ ወገን ደጋፊ ናቸው፣ ገለልተኛ አይደሉም፣ የህዋት እንደውም እንደ ህዋት አይነት ቡድን ጋር እየሰሩ ያሉ ናቸው። ስለዚህ ይሄ መስማት ካለባችሁ ለምን ይሄን አልሰማችሁም የሚል የኢትዮጵያ መንግስት በተደጋጋሚ ወቀሳ ነበረ። ይሄ ወቀሳ በመንግስት በኩል ቅርጽ ይዞ ሄዶ እንግዲህ ካሁን በፊት አንዳንድ የእርዳታ ድርጅቶች ከህዋት ሰዎች ጋር መገናኛዎችን፣ የሳተላይት ስልኮችን፣ ሌሎችን የቴሌኮሙኒኬሽን መረጃዎችን ምናልባት በአገር ደረጃ
ተፈቅዶ የማይገቡትን ለህዋ ታጣቂዎች ያደርሱ እንደነበረ ሌሎችንም እኛ እንግዲህ መረጃ ያልደረሱንን እስከ ጦር መሳሪያ ድረስ አገልግሎት የሚውሉ ነገሮችን እያቀረቡ እንደሆነ በዚህ ምክንያት ባለፈው ሳምንት የኢትዮጵያ መንግስት የእርዳታ ድርጅት ሰራተኞችን ከኢትዮጵያ ማባረሩ ይታወቃል። ዛሬም ሁለት የውጭ ሀገር ድርጅቶችን ኖርዌጂያን ሪፊውጅ ካውንስል የሚባለውንና ዶክተርስ ዊዛውት ቦርደርስ ወይም MSF የሚባለውን ድርጅቶች ፈቃዳቸውን እንደከለከለ ተነግሯል። ይሄ ሆኖ ግን የተባበሩት መንግስታት ድርጅት የሰብአዊና የእርዳታ ጉዳዮች ዳይሬክተሩ ግራፊት ሲናገሩ የኢትዮጵያ መንግስት የሰብአዊ እርዳታ ድርጅቶች ለህዋት ያደላሉ የሚለው ክስ መሰረተ ቢስ ነው፣ ይሄ አደገኛ አዝማሚያ ነው፣ በዓለም አቀፍ ደረጃ የሰብአዊ ድርጅቶች የሚሰጡትን አገልግሎት አዛብቶ የማቅረብ ነገር ነው የሚል ወቀሳም ለቀረበባቸው ጥያቄ የኢትዮጵያ መንግስት ላቀረበባቸው ወቀሳ ምላሽ ሰጥተዋል። ይህን ዘገባ ዓለም አቀፍ ተቋማት ሚዲያዎች እነ ሮይተርስን ጨምሮ እነ AFP ዘግበውታል። እንግዲህ ከዚህ ጋር በተያያዘ ያው የኛም የራሳችን ምልከታ ለመጨመር ያክል በላይ እንደምታስታውሰው 157 ቅድም ያቋረጡ በለጠ እሱን መረጃ ላይ እንድታጠፉ ነው እርዳታ አይገባም የሚለው ትልቁ ቅሬታ የነበረው። ጥሩ አመሰግናለሁ በላይ። እንግዲህ በኢትዮጵያ በኩል የኢትዮጵያ መንግስት ይህንን ካለ በኋላ ወደ ትግራይ የእርዳታ አገልግሎት እና የእርዳታ መስመሮች ላይ ያው ዓለም አቀፍ እየመጣ ያለውን ጫና ታስታውሰው ነው። ሰሞኑን አፋር ላይ ወደ 179 ከባድ መኪናዎች የእርዳታ ጭነው ከጅቡቲ ወደ መቀሌ ለመሄድ ህዋት በዛ አካባቢ በፈጠረው ጦርነት መንገድ ዝግ ሆኖ መሰንበቱ ይታወቃል። ያ የእርዳታ ድርጅት የኢትዮጵያ መንግስት ነው የዘጋው የሚል የህዋት ክሶች ነበሩ። ዛሬም የአሜሪካ ልዑክ የምትላት ሳማንታ ፓወር ከሱዳን ወደ ኢትዮጵያ መግባቷን ተከትሎ የእርዳታ ጉዳዮች ብቻ ጫና እያደረገች ነበር። ይህንን እንግዲህ እሱ አዲስ አበባ ከመድረሷ በፊት የኢትዮጵያ መንግስት ይህንን መረጃ ይፋ አድርጓል። 157 ከባድ ተሽከርካሪዎች የእርዳታ እህልና ሌሎች ሰብአዊ አገልግሎቶችን ጭነው መቀሌ ከተማ ደርሰዋል ብሏል። ይሄ ዓለም አቀፉ ማህበረሰብ ትኩረት የሰጠው ጉዳይ ነው። እርግጥ ሰብአዊ ቀውስ የለም ትግራይ ውስጥ እየተባለ ሳይሆን፣ ግን ለሰብአዊ ቀውሱ መነሻ የሆነውን ድርጅት እየረዱ ሰብአዊ ቀውስ ይቆማል ማለት የሰብአዊ ቀውሱን ከትግራይ ክልል አልፎ አሁን የኢትዮጵያን ወይ ደግሞ አማራ ክልልና አፋር ክልል የሰብአዊ ቀውስ ማዕከል ሲያደርጋቸው ለዓለም ምን ጫና እየመጣ ነው የሚለውንም አብረው ሊያዩት የሚገባ ነው። ሆኖም ግን የኢትዮጵያ መንግስት ዛሬ ረፋድ በሰጠው መረጃ 157 የእርዳታ እህልና የሰብአዊ አገልግሎት የጫኑ መኪኖች መቀሌ ደርሰዋል ብሏል። ይህ ምላሽ እንግዲህ የኢትዮጵያ መንግስት መንገዶችን እየዘጋ እንዳልሆን ተጨማሪ መንገዶች ከፈቱ የሚለው እርባና ቢስ መሆኑን የሚያሳይ ነው። ህወሓት ካልከለከለ በስተቀር በየትኛውም መስመር ወደ መቀሌ የእርዳታ መድረስ ይችላል የሚለውን የሚያሳይ ነው ማለት ነው። በላይ ከሞላ ጎደል በእኔ በኩል ያሉኝ መረጃዎች እነዚህ ናቸው። በአንተ በኩል ያሉትን እንጨምርና ምናልባት በኋላ ላይ አብረህ ብታየውና ብታቀርበው ጥሩ ይመስለኛል። በለ መረጃውን እንዲያስተዋውቃለኝ የአሜሪካ መንግስት ቅድም እንዳነሳው የሳማንታ ፓወር የዩኤስአይዲ ዋና ዳይሬክተር ከሱዳን ወደ ኢትዮጵያ መጥተዋል። በዚህ ቅጽበት እሳቸው የደገሙት ነገር ግን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በድጋሚ ካሁን በፊት ሲባሉ የነበሩ ነገሮችን በአጽንኦት ድጋሚ አንስቷቸዋል እና እነሱ ነገሮች ምንድን ናቸው፣ ምንድን ነው እያሉ ያሉት አሁንም የሚለውን እናንሳ። እንግዲህ በአሜሪካ በመንግስት ደረጃ የአሜሪካ መንግስት የውጭ ጉዳይ ስቴት ዲፓርትመንት ተብሎ የሚጠራው ያወጣው መግለጫ አለ። አሁንም ኢትዮጵያን አስመልክቶ ሶስት ነገሮችን አንስተዋል። ምንድን ናቸው? የመጀመሪያው የትግራይ ታጣቂዎች ከአማራና ከአፋር ክልል ኃይሎቻቸውን ያወጡ የሚል ነው። ይህ እንግዲህ አሁን ለደረሰው ሰብአዊ ቀውስ እና መሬት ላይ እየሆነ ላለው ነገር እውቅና አላቸው ማለት ነው። ሁለተኛ የኤርትራና የአማራ ኃይሎች ከምዕራብ ትግራይ ይውጡ የሚለው ነው። አብሮ እዚህ ጋር ተደራቢ ሆኖ የመጣው የኤርትራ ኃይሎች ከትግራይ ሙሉ በሙሉ ይውጡ ነው የሚለው። የትግራይ ኃይሎች ከየት አካባቢ ነው የያዙ፣ የኤርትራ ኃይሎች የት አካባቢ ነው ያሉት የሚለውን ነገር እስካሁን ያልገለጸ ጉዳይ ነው። የአማራ ኃይሎች እያለ የሚጠራው ግን አሁንም ወልቃይት መሆኑን እንገነዘባለን። ከዚህ ጋር በተያያዘ እንግዲህ በምስራቅ አፍሪካ ጉብኝት እያደረገች ያለችው ሳማንታ ፓወር ይህንን የአሜሪካ መንግስት አቋም ድጋሚ አንጸባርቀዋለች። በተለይ ያለምንም ገደብ ያለምንም ፍተሻ በሚለው ደረጃ በሚገለጽ መልኩ ወደ ትግራይ የእርዳታ አገልግሎትና የእርዳታ አቅርቦቱ የሰብአዊ አገልግሎቶች በየሰፊው መግባት አለባቸው የሚል ነው። ይህንን ደጋግመው እንግዲህ ምዕራብ ትግራይ እያሉ የሚጠሩት እነሱ አሁን ወልቃይት ጠገዴ እየተባለ የሚጠራው አካባቢ ይሄ የአማራና የጎንደር አካባቢ የሆነው መሬት ላይ የሰብአዊ አገልግሎት በዛ በኩል ወደ መሀል ትግራይ
ተከዘን ተሻግሮ እንደር ነው የሚፈልጉት። በዚህ በኩል እንግዲህ ያለው የመንግስት ስጋት አለ። ትላንትና ነባር የህዋ ታጣቂዎች ያቀረቡት ምክርም አለ ለመንግስት። ይሄንን አካባቢ በድሮ በትጥቅ ትግሉ ጊዜ የሻቢያና የህዋት ታጣቂዎች እንዴት ተጠቀሙበት እንደነበረ፣ በተለይ የህዋት ታጣቂዎች የሱዳን ኮሪደርን ከግብጽ ከሱዳንና ከኢትዮጵያ ጣላቶች ከሆኑ ሀገሮች የጦር መሳሪያና አጠቃላይ የኢትዮጵያን ለማፈራረስ የሚጠቀሙባቸውን ከጦር መሳሪያ ጀምሮ ሁሉ ነገር በዛ በኩል ለማስገባት የሚጠቀሙበት መንገድ ነው መስመር ተብሏል። አሁንም እሱ እንዲከፈት ነው ሳማንታ ፎርም ሆነ የአሜሪካ መንግስት አዝማሚያ እያሳዩ ያሉት። እንግዲህ የአሜሪካ መንግስት ይሄ መጨረሻው ማስጠንቀቂያ መሆኑ ነው። የአሜሪካ መንግስት ይሄንን መግለጫ ወይ ማስጠንቀቂያ ከሰጠ በኋላ የኢትዮጵያ መንግስት የረዳታ አገልግሎቱን መቀሌ ማድረሱን ዘግቧል። በላይ ታያጅ ጉዳዮችን ከዚህ ጋር ወደ ኋላ ምን መጨረሻ የሚለው ምናልባት በዚህ ያልካል ወይ የሚለውን እናያለን። አዎ ያው እንትን ያሉት ነው ምን ብለዋል፣ ያው የሚታይ እኮ ነው ይሄ ካልሆነ ወደ ቀጣይ እርምጃዎች እንሄዳለን የሚል ነገር ታይቷል። ወደ ትግራይ ዩኒቨርሳል የሆነ አክሰስ ክፍት ካልሆነ የኢትዮጵያ መንግስት አልቃ የሚገባበት እርዳታ ወይም ደግሞ የሰብአዊ አገልግሎቶች ስርጭት ካለ ቀጣይ እርምጃዎችን እንወስዳለን የሚለው ንግግራቸው ይሄ ዛሬ በመንግስት ኦፊሻል ሆኖ ሲመጣ የሱ ምልክት መሆኑና ምክንያት ማድረግ ነው የመጨረሻ ብዬ ተናገርኩት እንጂ እሱ አሁን የቪዛና የጉዞ አገልግሎቶች እገዳ ጥላለች፣ ማዕቀብ ጥላለች አሜሪካ። አሁን ይሄ ባይሆን ደግሞ ቀጥዬ እርምጃዎችን እንወስዳለን በኢትዮጵያ መንግስት ላይ የሚለው ስላለ ከዚህ ቀጥሎ እንግዲህ ሌላ ተግባር ነው የተጠናከረ መምጣቱን ያሳያል። የመጨረሻ የሚለው ምናልባት ያልተገለጸም ስለሆነ ሰዎቹ አካሄዳቸውም የመጨረሻ አይመስልምና ከዛ አንጻር ነው ያነሳሁት። እንግዲህ በለጠ አንተ ያነሳኸው መረጃ በሙሉ በኢትዮጵያ መንግስት በኩል ምላሽ ይሰጥበታል ብዬ ተስፋ አደርጋለሁ። ያው ሴትዮዋ ወደ አገር ቤትም አሁን መግባታቸውን ተከትሎ ያንንም በሚቀጥለው ውይይታችን ለማቅረብ እንሞክራለን። በጥቅሉ ሳማንታ ፖወር በጥቅሉ ሱዳን የነበራቸውን ቆይታ ምስከታተል ስለነበረ መረጃዎችን በጥቅሉ ሲታይ የእርዳታ ድርጅት የሚመሩ ሰው ሳይሆኑ የአሜሪካን የውጭ ጉዳይ መስሪያ ቤት የሚመሩ ሆኖ ነው ከሚጽፏቸው ነገሮች ከሚናገሯቸው ነገሮች የምታስተውለው። የእርዳታ ድርጅት እንግዲህ ዩኤስአይዲ አትሊስት ኦፊሻል በሆነው በውስጥ ጉዳያቸው እነሱ የሚያውቁት ሆኖ ኦፊሻል በሆነው የእርዳታ ድርጅት ነው። ይህን የእርዳታ ድርጅት የሚመሩ ሰው ናቸው እንግዲህ ወታደራዊ ጉዳዮች፣ የጸጥታ ጉዳዮች፣ የፖለቲካ ጉዳዮችን በዋና አጀንዳ አድርገው ሲናገሩ የምታየው። የሱዳን በነበራቸው ቆይታ ሱዳን የኢንተርናሽናል ክሪሚናል ኮርትን ተቀላቀለች ብለው በጣም በፍንጠዝ የሚያወሩት ደግሜ ይህን ነገር አጋራለሁ በጣም በጣም ምንድን ነው የተለየ ስሜት እንደሰጣቸው በመግለጽ ድጋሚ መልእክቱን ሁሉ ያጋራሉ። እና ምናልባት የእርዳታ ድርጅት እንደሚመሩ የሚያስታውቅ ያውም እሱም ፖለቲካዊ የሆነ ጉዳዩን ሳንዘነጋ ማለት ነው። ሱዳን የሚገኙ የኢትዮጵያውያን ስደተኞችን አናገርሁበት ያሉት ካልሆነ በቀር አብዛኛው የፖለቲካ ጉዳይ ነው እና አላማው ያው በብዙ መልኩ የሚገለጽ ነው። የሴትዮዋ ማንነትን ባለፈው በነበረን ውይይት አንስተነዋል። ዞሮ ዞሮ የምዕራብ ትግራይ እያሉ የሚጠራውን ቦታ ሰሜን ጎንደር ወይም ደግሞ አሁን በተሰጠው ዞን መጠራት አለበት ከሰሜን ጎንደርና ወልቃይት ጠገዴ ተብሎ መጠራት ያለበት ይመስለኛል። ይህንን ጀስት የትናንትናውም ዘገባችን ለእኛም በመንግስት በኩል የተገለጹትን እንዳለ ምዕራብ ትግራይ እየተባሉ ስለተገለጹ የእኛ ቋንቋዎች ስላልሆኑ እነሱን በመግለጻችን ብዙ አስተያየቶችንም ስናስተናግድ ነበረ። በዚያ የእኛ የኢትዮ ኒውስ አቋም ይህ አይደለም። የኢትዮ ኒውስ አቋም ይህ አካባቢ ከህወሓት ዘመን ውጭ በየትኛውም ዘመን በትግራይ ክልል አስተዳደር ስር ወይም ደግሞ በትግራይ ክፍለ ሀገር ድሮ በሚጠራበት ስር ሆኖ አያውቅም። ይህን ነባራዊ ሁኔታ በታሪክም እንገነዘባለን። ኢትዮ ኒውስ ይህን ይገነዘባል። የአካባቢው ነባር ጥያቄ የምንገነዘብንን በዚህ አግባብ አዲስ አስተዳደር አሁን ጥያቄው ተመልሶ መካለሉን እናውቃለን። ይሄ ህጋዊ ሽፋን እንዲሰጣቸው አሁንም የአካባቢው ነዋሪዎች ያነሳሉ። ይህንንም ደግሞ ለተመልካቾቻችን ቦታው ድረስም ሂደን የየነውን ያቀረብን መሆኑን ማስገንዘብ ያስፈልጋል። እንግዲህ ሌላው ህጋዊ በመንግስት በኩል የሚያልቅ ነገር ካለ እሱን ምናየው ሆኖ ሌላኛው እኔ እንደ ሪኮመንዴሽን አሁን እያልኩት የነበረው የመንግስት መስሪያ ቤቶች ራሱ የመንግስት ኃላፊዎች ምዕራብ ትግራይ የሚለውን ስም እየጠቀሱ
ለዓለም አቀፍ ማህበረሰቡ አጀንዳ አቀባይ መሆናቸውን መተው አለባቸው ብዬ ገምታለሁ። ይሄንን በማድረግ ቢያንስ በቦታው በስሙ መጥራት የሚባል የለም እኮ እንደዚህ አይነት የሚባል ቦታ የለም በአስተዳደር ደረጃ ህዋት ለራሱ ከመጠቀመው ውጪ በታሪክ እንደዚህ አይነት ቦታ የለም። ከተከዘ ማዱ ያለውን አንጻራው የነጽር አቅጣጫዎችን ስም እንደውም እንደውም እሱንም ራሳቸው መጀመሪያ ሲጠሩ ነው ልትቀበል የምችለው አዲስ ልትላት ይችላል። አሁን ባለው ሁኔታ የህዋትን ሲያሚ በቀጥታ ተቀብሎ የኮሚኒኬሽን ፌደራል መንግስት ባለስልጣናት ይሄን እየተናገሩ ነው። ይሄንን ማስወገድ አለባችሁ ብዬ አስባለሁ። አትሊስት ሁመራ ከሆነ ሁመራ በስሙ መጠራት ያለበት ቦታ እንዴው አወዛጋቢ ጉዳዮች አሉበት ብለው ቢጠረጠሩና አሁን ለጊዜው ወገንተኝነት የሚመስል ነገር ያሰላልፍብናል ያን መልክት ብለው የሚሰጉ ከሆነ ቦታዎች ስማላችሁ በስማችሁ መጥራት ይችላሉ። እኔ ይሄንን ምናልባት ካሁን በፊት አልተናገርኩትም ለመጀመሪያ ጊዜ መናገር እፈልጋለሁ። ይሄ ለህዝብ ግንኙነት ስራ ክፍት የሆነ መውጫ መንገድ ያለው ነባር ስም ያለው አካባቢ ነው። ያንን መጠቀም ይቻላል። ሁመራ ማለት ይቻላል፣ ወልቃይት ማለት ይቻላል፣ ጠለምት ማለት ይቻላል። ስለዚህ እነዚህን ቦታዎች በስማቸው በመጥራት ትክክለኛ መልእክት ማስተላለፍ ይቻላል። ያንንም በማድረግ ደግሞ አሁን ለዓለም አቀፉ ማህበረሰብ እንደ ትልቅ የፖለቲካ ግብአት የሆነውን የግንኙነት መዛባት ማስተካከል ይቻላል ብዬ አስባለሁ። ለምን በሱዳን ብቻ ሆነ የሚል ቀና የሆኑ ጥያቄዎች እየመጡ ነው። በጣም ጥሩ ነው። እስካሁን ያልተሞገተ ሐሳብ ይመስለኛል። ለምን በዛ በኩል ብቻ ዓለም አቀፉ ማህበረሰብ ይጮሃል? ለወደብ ቅርብ የሆነ በኤርትራ በኩል ስለምን ያንን አላስተውትም የሚል ጥሩ ጥያቄ። እውነት የሰባዊ ጉዳይ ከሆነ እውነት ከኢትዮጵያ ውጪ ካሉ ሀገራት ጋር በቀጥታ የሚመጣ እርዳታ ለማድረስ ታስቦ ከሆነ ለምን አንድ ኮሪደር ብቻ ደጋግሞ ያነሳሉ የሚለው ጥሩ ሙግት ይመስለኛል። እሱን በቀናነት ማየት ይቻላል። ቆይታቸው ምን ይሆናል እንግዲህ በኪሎ ሜትር ርቀት በነገራችን ላይ ከወደብ ቀጥታ ባለው ርቀት መቀሌ፣ ባዲግራት፣ አስመራ፣ ምጽዋ ቢታይ ከ400 ኪሎ ሜትር በታች ነው የሚሆነው። ሆኖም ግን ከመቀሌ ሁመራ እንደገና ፖርት ሱዳን ለመሄድ ግን በ1000 ኪሎ ሜትር ነው የሚቆጠረው። ይሄንን የሰባ አገልግሎት ከሆነ ጉዳዩ ይሄንን ጥያቄ ያለ ማህበረሰብ የሰባ አገልግሎቶችን አላሳድፍም የሚል ማንም ጤነኛ መንግስት ላይኖር ስለሚችል እንደተባለው ከምጽዋ መቀሌ ሁነኛ ቦታ ስለሆነ ይሄንንም ዓለም አቀፍ ማህበረሰብ ማማተር አለበት። ትክክል ነው በለጠ። ምናልባት ይሄንን ጉዳይ የማስረዳት ስትዩም አሁን እንግዲህ ሳማንታ ኮርዚ ናቸው ትልቁ ግፊት እየመጣ ያለው ከአሜሪካ መንግስት ስለሆነ የአሜሪካ መንግስት የእርዳታ ድርጅት ዋና ትልቁ ተቋም የአሜሪካ መንግስት ግብር ሰብስቦ ከዜጎቹ እርዳታ ለዓለም አቀፍ እርዳታ ፈላጊ ወገኖች አደርስበታለሁ የሚለው ተቋም ዋና ዳይሬክተር እዚህ ናቸው። ይህንን የማስረዳት ጥሩ አጋጣሚ ይመስለኛል። እና አንዱ ይሄ ሆኖ ነገር ግን ብዙ ለሰትዩዋ ሊነገሩ የሚችሉ የኢትዮጵያ መንግስት ሊሰራቸው የሚገቡ ጉዳዮች ይኖራሉ ብዬ አስባለሁ። እና ሳማንታ ኮር አሁን አዲስ አበባ ናቸው፣ ኢትዮጵያ ውስጥ ናቸው። የኢትዮጵያ መንግስት ይህን እንደ ጥሩ አጋጣሚ ግድ የለም እንደው ያላቸውን አቋም እንርሰውና እንደ ጥሩ አጋጣሚ ወስዶ እነዚህን ቢሰራ የተሻለ ይሆናል የምንላቸው ነገሮች ካሉ እነሱን እንጠቁ። ተያያዥ ጉዳዮችንም በዛው አያይዘህ ልታነሳ ትችላለህ በለጠ። አዎ በላይ፣ እኔ እንግዲህ ላለፉት 8-9 ወራት ስንለው ወደ ነበረው ጉዳይ ነው አሁን እኔ መመለስ የምፈልገው። በተለይ የፌዴራሉ መንግስትና የአማራ ክልል መንግስት ኢሚዲየትሊ ይሄ ምዕራባውያን ወይም ደግሞ የህወሓት ሰዎች ምዕራብ ትግራይ እያሉ የሚጠሩት አካባቢ ላይ መሬት ላይ የሚወርድ ውሳኔ መወሰን አለበት። አሁን ይሄ ውሳኔ መወሰን አለበት። ከዚህ ቀጥሎ እያንዳንዱ ወጣት የሚከፍለው የደምም የአጥንት መስዋዕትነት ለታወቀ ጉዳይ መሆን አለበት። አሁን ላለፉት 9-10 ወራት ከበጀት እየተቀነሰ ወልቃይትና ጠገዴን በአንድ ዞን አድርጎ ሌላውን ደግሞ ሶስቱን ወረዳዎች ደግሞ ማይጠብሪን ጠለምትንና ከፊል የጠገድን አካባቢ ወደ ሰሜን ጎንደር አድርጎ እየተዳደሩ መሆኑ ይታወቃል። እነዚህ ወረዳዎች 1984 ተዳደሩበት ወደ ነበረው የማንነት ጥያቄ ሲያቀርቡት ወደ ነበረው አካባቢ መጥተዋል። ይሄ መልካም ነው። ህዝቡ የነበረውን የህወሓት እብሪት ህግ ማስከበር ዘመቻ ነፃነቱን አግኝቷል። አሁን እዚህ አካባቢ እየሆነ ያለው ነገር ቦታዎቹ ላይ ምንም አይነት ምልክት እያየን አይደለም። የምትከፍለው ነገር ለምንድን ነው? ነገ በወረቀት የሚታጠፍ ጉዳይ ነው? ነገ በስምምነት በጠረጴዛ ጉዳይ የምታጣው ጉዳይ ነው? ዋጋ እየከፈልክለት ያለው የአሜሪካኖቹ ፍላጎት፣ የፌዴራል መንግስት ፍላጎት በዛ አካባቢ ያንን ጉዳይ ለድርድር የማቅረብ ጉዳይ ከሆነ
ምንድነው ለምንድነው አሁን ዋጋ የሚከፈለው? ይሄ ዋጋ የሚከፈለው ለልጅ ልጅህ ርስትና መሬትን አስጠብቀ የምታቆይበት ታሪክና መስዋዕትነቱ ነው ሊቆይ የሚገባው ከሆነ አሁን በፍጥነት የፌደራል መንግስቱ የፌደሬሽን ምክር ቤቱም ሆነ የተቋቋመው የድንበርና የማንነት ኮሚሽን መስሪያ ቤት የተሰበሰባቸው ዳታዎች አሉ። እሱ በጣም በፍጥነት መሆን አለበት ፌደራል መንግስት። ፌደራል መንግስቱ ይሄን የማያደርግ ከሆነ ግን የክልሉ መንግስት በራሱ የጸጥታ ኃይሉ ነው እየተከላከለ ያለው ከወራሪ ቡድን። ይሄን አካባቢ የማንነት ጥያቄ ያላቸው ሰዎች ናቸው ያሉት። የአካባቢው ላይ የነበረው ጥያቄ ይታወቃል። ይሄንን ጉዳይ በፍጥነት ምክር ቤቱን ሰብስቦ የትኛውም አይነት የአሰራር ፕሮሲጀር ቢኖር ከዚህ የበለጠ ታሪካዊ አጋጣሚም ታሪካዊ ድል የለም። ወልቃይ ጠገዴን ራያና የዋግን የኮረምን ጉዳይ በዚህ ሁኔታ ምክር ቤቱ መቋጨት አለበት። ከዛ በኋላ ምክር ቤቱ ባስቀመጠው አቅጣጫ ልክ ዋጋ መክፈል ያስፈልጋል። የምክር ቤቱን ወይንም ደግሞ ያስተዳደር አቋም ይዘህ በተለያየ ጊዜ ጦርነት መሄድ መምጣት መያዝ መልቀቅ ሊኖር ይችላል። ግን ለትውልድ ግን የምታሰፍረው ካርታህን መሬትህን ማንነትህንና መስዋዕትነትህን ግን የምትወስድበት አቅጣጫ መታወቅ አለበት። አሁን ግራ አጋቢ ጉዳይ ነው የሆነው። ምዕራባውያን በደንብ የፌደራል መንግስቱን መጫን ሲጀምሩ የምታያቸው መላላት ነገሮች አሉ። በቃ ርስትህ ላይ የሚሆነውን ነገር በሙሉ መቀበል ነው። እነዚህ ሰዎች ላለፉት 30 ዓመታት እኮ ወልቃይት ላይ ያና ግፍና ሰቆቃ ተቀብለውታል። ከዛ ግፍና ሰቆቃ ወጥተው ነፃ ሆነዋል። ራያና ኮረም ላይ እየተፈጸመ የነበረውን ነገር እናውቀዋለን። በዋግ ወረዳዎች ወደ ትግራይ በሄዱት አካባቢ እየተፈጸመ የነበረው ነገር ይታወቃል። ከስምንት ወራት ፎይታ በኋላ ተመልሶ የወራሪ ቡድን አካባቢዎች ላይ ወረራ ፈጽሞ አካባቢዎችን መልሶ ከያዛቸው በኋላ አሁን ወደ ጠረጴዛ የሚመጣ ከሆነ አሁን በምክር ቤት ያላስቀመጥከውን በበጀት ዓመት ያልተከልከውን ወረዳ የሰው ኃይልና የካርታ አስተዳደር ውስጥ ያላስገባኸውን አካባቢ አሁንም በህገ መንግስቱ ልክ ተግባራዊ ይደረግ ምትል ከሆነ የበዚህ ህገ መንግስት ድጋሚ ዋጋም እየተከፈለ እንግዲህ በሺዎች የሚቆጠሩ ወጣቶች አሁን ዋጋ እየከፈሉ ነው። የህዝብ መስዋዕትነት እየተከፈለ ነው። ምናልባት ሌሎቹ እንደሚያዩ ስለዚህ ይህንን አሁን ለአምባሳደር ሰማንታ ፎርም ሆነ ለሌሎች ጭምሮ የማስረዳት ስራ መሰራት አለበት። እሳቸውን ለእሳቸው ከማስረዳትም አይደለም ለህዝብ ውሳኔ መወሰን አለበት። እሳቸውን ማስረዳት የዲፕሎማሲውና መሆን ያለበት ጉዳይ አለ። ለእሳቸውም እኮ ከዛ በላይ በተገቢው መንገድ በተባበሩ መንግስታት ድርጅት የጸጥታው ምክር ቤት የወልቃይትና የራያን ጉዳይ አስመልክቶ የኢትዮጵያ መንግስት አቋም ምን እንደሆነ የተነገረ ነገር አለ። እሱ ግን አሁን ወደ ተግባራዊ ፍጻሜው አልመጣም፣ አልተተገበረም። ከዛ ባለፈ ሴትዮዋም ያላቸውን መረጃ በዚህ ልክ ማስተካከል ይችላሉ። የምክር ቤት ውሳኔ ከሆነና የአካባቢው ህዝብ የራሱ ምክር ቤት ከመሰረተ በኋላ ዓለም አቀፉ ተቋማት ሚናቸው ያን ያክል ነው። በቃ ወልቃይት ጠገዴ የራሱ ምክር ቤት ሊኖረው ይገባል። በየት ተጠሪነቱ ለየት የሆነ ለአማራ ክልል የሆነ ራያ ኮረም የራሱ ምክር ቤት ሊኖረው ይገባል። ይሄ ህዝብ ራሱን የማስተዳደር መብት ስለሆነ የተፈጥሯዊ መብት ነው እና እነዚህን ነገሮች የማስረዳቱ ጉዳይ አብሮ እንዳለ ሆኖ፣ ሁለተኛ እንዳልነው የዲፕሎማሲ ፕሮቶኮሎቹን እሱን በማስረዳት ደረጃ ለሴትዮዋ ማለት የማይረዱት ነገር ይኖራል ማለት አይደለም፣ ግን ከፍላጎታቸው በተጻራሪ ግን ያሉትን እውነታዎች ግን መግለጥ ያስፈልጋል። ይህንን በማድረግ የኢትዮጵያ መንግስት የሚከፈለው ዋጋ ቅርጽ እንዲኖረው የሚከፈለው ዋጋ ለታሪክ እንዲተርፍና ነገና ከነገ ወዲያ ትውልድ የሚቀባበለው ውሳኔ ያስፈልጋል። አሁን በወረቀት የሚሻል በድርድር የሚሻል ውሳኔ መስዋዕትነት ሊከፈልበት አይገባም የሚል ነገር ነው ያለኝ። ከሴትዮዋ ጋርም ሌሎች ዓለም አቀፍ የኢትዮጵያን አስፈላጊነት በአግባቡ ማሳየት ያስፈልጋል። አሁን የኢትዮጵያን አስፈላጊነት ለምዕራባውያን በአግባቡ ማሳየት ያስፈልጋል። ስለሚያዙት አይደለም። ህወሓት አናሳ ቡድኖችን በመደገፍ የምዕራባውያን ጥቅም ለማስከበር የተሄደበት መንገድ ምናልባት በዓለም ላይ ያመጣውን ውጤት እያነጻጸሩ ማሳየት ያስፈልጋል። አሁን በዚህ ልክ ያለውን ህወሓትን ወደ ማዕከል በማምጣት ኢትዮጵያን ወደ ዘላቂ አለመረጋጋት ውስጥ መክተት ለምዕራባውያን የሚያመጣላቸው ጥቅም ምናልባት አሁን አሜሪካኖቹም ሆነ ምዕራባውያን ትልቅ ፖሊሲያቸው አሁን የውጭ ጉዳይ ፖሊሲያቸው አሁን ስደተኞች ናቸው። በዓለም ላይ በሀገራት ውስጥ የጦርነት ረሃብ፣ ችግር ወይም ሌላ ሰብአዊ ቀውስ የተፈጥሮም ሆነ ሰው ሰራሽ አደጋ በተፈጠረ ቁጥር ዓለምን የሚያጥለቀልቁ ስደተኞች ናቸው መሰረታዊ ችግራቸው። 1.2 ሚሊዮን ህዝብ ምናልባት አሁን አማራ ክልል ተፈናቅሏል የተባለው ህዝብ ይሄ ወደ ውጭ ቢሆን ኑሮ እንቅስቃሴው ምናልባት ይሄ በርካታ በዓለም ላይ ይህን ያክል ህዝብ ያላቸው ሀገራቶች የሉ። ይሄ ጉዳይ ምን ያክል አደገኛ እንደሆነ የምዕራባውያን የውጭ ፖሊሲያቸው ጋር እያነጻጸሩ ማሳየት ያስፈልጋል ባይ ነኝ። በላይ ያለ ነገር ይሁን። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ የዛሬው መረጃና የውይይት ጊዜያችን በዚሁ ይጠናቀቃል።
በቀጣይ እንደዚሁ መረጃዎችንና ሐሳባችንን እንገልጽበት መድረክ ላይ እንገናኛለን። ጤና ይስጥልኝ።